ምን አረካት አንተ ትበላታለ እ አዎ ደሞ አንተ ተጣጣለ እ አዎ ራሷን ያስበላ ደሞ አንተ ተጣጣት የመጨረሻ ጊዜ ያዙ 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 ይሄ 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 መንፈስ በናዝሬቱ ጌታ በኢየሱስ ፍሪ አው ውጣ ከላዋለ ጂሰስ ነው ደህና ነሽ ማነው ስምሽ ቦንቱ እ ቦንቱ ቦንቱ አንቺ ምን ሆነሽ ነው ዝም ብለሽ ደም በደም ይሆንሽው ማ እ እኔ እንጃ አላውቅም አታውቂም ይሄንን እሄ ወስጡን ስጋ እንደዚህ ብላ ቀርጥፋ በልተዋለች አሁን እዚሁ ጋር ይሄን በልታለች ይሄንን ዶክተርና ላብራቶሪ የሃይማኖት ስብከት አያድነው ይሄ የሚያድነው የመለኮት እግዚአብሔር እጅ ብቻ ነው እሱ ካላሰጠው ማንንም አያወጣው እቴ ማነው ስምሽ ቦንቱ ቦንቱ የሰው ስጋ ትወጃለሽ እንዴ አይ በላሽ እኮ አሁን የራስሽን ጀመርሽ ሰው አታቀውም ራሷን ከባድ የአይነ ጥላ መንፈስ አለባት ራሷን ሱሳይድ ነበር የምታረቀው ኢየሱስ ክርስቶስ ይባረክ አሜን ዛሬ ግን ጌታ ደረሰልሽ አሜን ቦንቱ ነፃ ነሽ አሜን የት ነው የምትኖሪው እዚሁ እዚሁ የት ወደ ሳፒያ ሳፒያ ጌታ ኢየሱስ ይባርክሽ ተፈተሻል ቦንቱ ነፃ ነች እልልታ ለጌታ ኢየሱስ ይባረክ አንቺን እቀባለሁ በጠላትሽ ላይ እቀባለሁ አንቺ አሜን እህት ያለሽ መቀባት አትፈልጊም ፈልጋለሁ ትፈልጊያለሽ ጠላቶችሽን ትበቀያለሽ ኢየሱስ ክርስቶስ የተባረከን አባ ቀባት ያዛት የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።